ሃይ ሃይ እንደምናችሁ ውድ ተከታታዮቻችን፣ ሰላም ነው። ሳሙኤል ባላለው ከዚህ በፊት ያው ብዙ ነገር ለቀናል የምታቁኝ ታቁኛላችሁ ብያስባለሁ። አሁን ለየት ያለ ነገር ይዤላችሁ መጥቻለሁ። ያው ለየት ያለ ነገር እንኳን ባይሆን ግን ያው ትንሽ የኔ ልጅ ይሆን ይወስድበታላችሁ። አሁን እዚህ ኮፒ ማሽን ላይ ኮፒ ስናደርግ እንዴት ነው ደመቅ ማድረግ የምንችለው ወይም ደግሞ ደብዘዝ ማድረግ የምንችለው? አሁን ጋዜጣ ሲመጣ ደብዘዝ ያለ ነገር ነው የሚያስፈልገው። ሌሎች ሎጎ ያሉበት ነገር እንደዚህ፣ ሳይን ያሉበት ነገር ደግሞ ደመቅ፣ ሰው እንደ ፍላጎቱ ደመቅ ያለም ደብዘዝ ያለም አማርጦት ማለት ይፈልጋል። ሲያዟችሁ እናንተ ምንድን ነው ማድረግ ያለባችሁ ወይም ደግሞ በቤታችሁ ለራሳችሁ ደመቅ አድርጋችሁ ለማውጣት ምንድን ነው ማድረግ ያለባችሁ አሁን እናያለን። ይህንን ፔፐር ዩት እንደዚህ ነው፣ ይህን እንደዚህ ይመስላል። ስለዚህ ይሄ ደብዘዝ አድርጌም ደመቅ አድርጌም ማውጣት ይችላሉ። ኦኬ። ስለዚህ ይችን በተን ይችን በተን ከሌለች ደስቲኒ በሚል ሴቲንግ ላይ አሳያችኋለሁ። ኦኬ። አሁን በዚህ ንያት እዚህ ጋር አውቶ ደስቲኒ እና ማኑዋል ደስቲኒ የሚል አለ። ማኑዋል ደስቲኒ ላይ እንመጣና አሁን ያለችው የምትታያችሁ ከሆነች መሀል ላይ ናት፣ ምልክት አላት ከላይ መሀል ላይ ናት ያለችው። መጨመር ስትፈልጉ ወደ ጎን ማለት ነው፣ ወደ ገን እንደዚህ። አሁን ሁለት ስቴፕ ሄጅ አለው። ኦኬ ላትና አዛታለሁ። አዎ እንደዚህ ወጥቷል። እንዴት ነው ደመቅ ያለ ነው? ደመቅ ያለ ነው። ኢት ኦሪጂናሉ እንግዲህ ይሄኛው ነው። ኦሪጂናሉ ይሄ ነው። ከዚህኛው ሁለት ስቴፕ ሄደዋል። ሁለት ስቴፕ ስለሄደ አድማስ የሚለውን ደመቅ ብለዋል። ከዚህኛው ማለት ነው። እያችሁት ሙሉ ነገሩ ይሄኛው ከዚህኛው ደመቅ ይላል። ኦኬ። ደብዘዝ ለማድረግስ በተመሳሳይ እዛኛው ሴቲንግ ላይ ነው ምንገባ። ባይ ዘ ዌይ ለማስተያየት እንዲመቻችሁ በዚህኛው በራሱ ፕሪንት አድርጌ ከዚህ ከጀርባ ፕሪንት አድርጌ አሳያችኋለሁ ማለት ነው። ያው እዚህ ጋር ትመጣላችሁ በሴቲንግ ደግሞ ቀደም በዚህኛው አሳይቻችኋለሁ። አሁን በሴቲንግ እናየዋለን ማለት ነው። በሴቲንግ መጀመሪያ እቺን አስትሪክሷል እነካታለን። ከዛ ኮፒውን ከሆነ የምንፈልገው ኮፒ ሴቲንግ ላይ እንገባለን። ፕሪንት ለማድረግ ከሆነ ፕሪንት ሴቲንግ ላይ እንገባለን። አሁን ኮፒ ስለምንፈልግ ኮፒ ሴቲንግ ላይ እንገባለን። ከዛ እንመጣለን ስታንዳርድ ሴቲንግ ሻርፕነስ ስታንዳርድ ሴቲንግ ላይ እንገባለን። ዘን ደስቲኒ ኖ ሶሪ ደንሲቲ ይቅርታ፣ ደንሲቲ ነው የሚለው። ደንሲቲ ላይ እንገባለን። ኦኬ ብለን አውቶ እና ማኑዋል ደንሲቲ እናገኛለን ማለት ነው። ማኑዋል ደንሲቲ እንመጣና ኦኬ ብለን ይኸው መሀል ላይ ናት ያለችው። አሁን መቀነስም መጨመርም እንደ ቅድሙ እንችላለን። ለመቀነስ በዚህኛው ኤሪያ ያለውን ለምሳሌ ሶስቴ ራሱ ብናደርገው ያው ሶስቴ ማለት እዚህ ጋር ነው። ምን የማይነስ ምልክት አለው፣ የፕላስ ምልክት አለው። የትኛው ነው የሚቀነሰው የትኛው ነው የሚጨመረው የሚለው ላይ ኮንፊዝ እንዳትሆኑ። ይሄ ማይነስ ነው፣ ይሄ ፕላስ ነው ማለት ነው። አሁን ማይነስ አድርጌያታለሁ፣ ደብዘዝ ብላ ትወጣለች ማለት ነው። ዩሲ ሲት በጣም ደብዝዟል። ይሄ
እንትን ራሱ አይታየው ይሄኛው ደግሞ ቀድም ፕሪንት ያደረገው ነው ደመቅ ሲል ምን ያክል እንትን እንደሆነ ደዘዝ ሲልስ ምን ያክል እንደሚቀንስ ከዚህኛው ላይ ማየት እንችላለን። አድጎጂ ቴክኖሎጂ ይባላል የኛ ዩቲዩብ ሰብስክራይብ ላይክ ኮሜንት አትርሱ። እኛ ጋር እንደምታውቁት በቴክኖሎጂ በጣም ዝቅተኛ በዩቲዩብ ላይ በመዛናት በስፖርት በሌላ ነገር ሙዚቃ በማዳመጥ ልጥፍ በማየት አንድ መጽሐፍ ላይ ምን ይላል መሰላችሁ? ልጥፍ ሊጥ ያደርጋል፣ ንባብ ግን ያበስላል፣ እውቀት ግን ያበስላል። ስለዚህ ጊዜያችን ለእውቀት እንስጥ። ቴንክ ዩ።